ነፍስ ይረጣል አሽ ይድባጭ ነው አንዴ እናስረዳት ይሄ ቪዲዮ ተረቆ ታጭ መቆሪቀ ለቀም ስለዚህ ነበር ለምን ይቆረጣል ስለሚቆረጥ ነው አውቃለሁ አቅርስተማኝ እኮ ለመሆን እየሞከረ አዎ እኔ ድሮ ይሄ በዚህ ድድ ማጥ ላሳያችሁ ይሰማ መጫወለ በሰቃ ለምን ለምን ሰላም ጤና ይስጥልኝ እንዴት ከረማችሁ በኢትዮጵያ ሆነ በአለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን እንዴት ናችሁ ሰላም ናችሁ ወይ ዛሬ እንግዲህ የመጣንበት ነገር አለ ባለፈው የባቢ ልደት ጊዜ አንዲት ውሻ ሸልሜው ነበር በጣም ደስ ብሎት አብዶ በጣም ደስ ብሎት ነበር ውሻ በጣም ፈልጋለ ብሎ ለልደቱ ሰጠነው ነበር ስጦታ ግን እግዚአብሔር አልፈቀደም ብክ በሰባተኛ ወራ ላይ ሆሚ ብለን ያወጣንላት ውሻችን ህይወቱ አልፏል ይሄ እግዚአብሔር ፈቃድ ነው እንግዲህ እግዚአብሔር ፈቃድ ነው ብለን ዝም ብለናል ተቀብለናል ከዛ በኋላ ግን ያው ድጋሜ አባታቸው ገስቶ እቺንም ታምሩ ሻሰጥቷቸዋል ልጆችን እጃችን ዛሬ ገባች ልክ ዛሬ እንደገባች ነው እንግዲህ ስም እናውጣላት የሚል እንትን ሐሳብ መጣ ከተለያየ በስም እንትን አላልንም ያ ሁሉ በየራሱ ስም ይዞ መጣል ዛሬ ስም እናውጣላት ነው አዲስ ውሻችን ምን ተሰማ አባባዬ ያኔ ሆይ ምስት ሞት እ አዘን በጣም ታማ ነበር አምስቀ አ ስትሞት ራሱ ባይኔ ያዩ እያየናት ነበርቹ እሱ ድልኛ ላይያት በጣም ነበር እያማስ ነበር የምችለው ነገር ሁሉ አድርገናስ ነበር ግን እግዚአብሔር ሲያፈቅድ ሞታለች ሞታለች ህይወቱ አልፏል ማለት ነው ስለዚህ ዛሬ ለአዲስ ውሻችን ስም እናውጣ ነው ታማን ጀምር ዱል ነው ስም ገና ስም ነው ጭንቅላት ላይ ያለው ዶት ስማዶት እንዲሆን ግድ ይላል አንዴ ደግሞ ምንድነው ያልኳት እዚህ ጋር ጭቅላታ ላይ ዶት ስላለ እቺሻ ዶቱ ዶት ነው ስሙ ይላል እና እኛ ደግሞ አላጠቅም እና ደግሞ ስትል ሊጠፋ ይችላል ግን ደግሞ አይጠፋም ስታርግ ሊበተን ይችላል እንደዚህ ሊበተን ስለሚሲበተን ዶቱ ይጠፋል አይጠፋም እዚህ ጋር ነው እዚህ ጋር ማለት ትግስ ምንድነው አሳስ ምን ዶት ዶት ናችሁ ማሰብ ሆሚ አንቺ ነበር አበዛሽ አሁን ዶት ምትል ሆሚን ማን ነበር ያወጣው ዶት ልጃ አንተ አዋሳት ያ ደግሞ ፓንዳ ምክንያቱም ፓንዳ ነው ስለስለው እሱ ጀግናው ስሙን ደስ ይላልና ፓንዳ ይመትሉ ፓንዳ እሺ ለጊዜው ፓንዳ ዶት ስለዚህ አሁን ምን ነው 33 አልተግባባሉ ለጣም ለ ደግሞ የኔ ፍቅር ብያታለሁ ስለዛ እኛ ሶስተኛ እናንተ ሁለት ናችሁ እሱ አንድ ነች እኛ ዶት በመባል አይ ታዩ ታበቃ በቃ ታዩ ፓንዳ እና ዶት ለምን ፓንዶት አንላት አሁን ግሬ ለምን ዶት ግሬ ፓንዶት ፓንዳ ዶት ፓንዶት ሾርት ፓንዳ ትርጉም አለ ዶት ትርጉም አለ ፓንዶስ ምን ነው ፓንዳ እና ዶት አንድ ስለቀጠረው አይደል ማትሰም ሰጥ ግን አታምርም አታውን ስም ከመግባባታችን በፊት ያቺስ እንዴት እንደምታምር በነገራችን ላይ ውሻ ማለት በጣም ነው የሚገርመው በጣም ከሰው በላይ ታማኞች ፍቅሮች ለችግር ጊዜ ደራሾች ጠባቂዎች ተወደዷቸው ባበሏቸው ብቻ ሳይሆን ሁሉ ጊዜ ከሰው ጋር መሆን የሚችሉ እጅግ በጣም ታማኞች እንደሆኑ በተደጋጋሚ አይቻለሁ በሆሚ ላይም አይቻለሁ ሰው መጥቶ ነው ሰው መጣ ማ መጣው በቃ እኔ እንግዳ መጥቶብኝ እናንተ ጨርሱት እናንተ ጨርሱና ስማውጡላትና ፓንዶት በሚለው ትንሽ ይባባሉ ግን ሁሉም ነገር እንትቆ ፓንዶት በሚለው ይባባሉ እንግዳ መጥቶብኝ ነው እኔ ማንንም አይባባሉ ልጆቼ ደግሞ እናንተ ጋር ያለውን ቀጣዩን ነገር ይጨርሳሉ እያቸው የሌዱ እኮ ናንቺ ስትሄጂ አረና ተመለስ ቪዲዮን ሰውዩ አልጨረስንም ያ ስልክ የሚጠቀሙ አይቴሽ ስልክ ስታስጠላ ፈጣሪ ስልክ ስታስጠላ ፈጣሪ ስልክ
እስከምንም ሰውዬ ማንስቴር በቃ እንዴት ሊዘጉ ነው? ነፍሴ ረጣላሽ ነው። ይደባጭን ነው ያለው። አንዴ ቆይ እናስረዳ። ይሄ ቪዲዮ ተለቆ ሰውዬው ከፍቶ ያየው። አ ኢየሱስ አርገባይ ምን ለምን ነው? 911 አይደለም ዶት ስምሽ ዶት ነው አይደል ውሻና ጸራውን ህይወቴ ውስጥ ሻገፈው ነፍሴን አጠብስ ሁለት ናቸው ውሾች እዚህ ቤት ውስጥ ሳትፈይ ነበር አንድ አንዴ በጣም በልጣለው ውሻና ፎሚ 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 ማይደዩ ነበረች እሺ አንዘን እና ጣጣ ሲቶይን ዳይት እንደጣፈ ነው ለክ እንዳፎሚ ስበርዘተር ባስ ነው መጫው አለባት ብቻዋን ስቶ መጫው አለባት እኔ ስገባ ሰውጣም መጫው አለባት ለም ታፎሚ ነዛ ነበርች እና ስጫው አለች አሬ ስጣ ስገባ እኮ ለሁን ነበር ብቻው እና ዲሳ መጫው አለባት በቃ ለምን ፍቅሯን እንድትገልጽላት ለምን እኔ እኮ ፎሚ ስገባ ባልቆጭ እናንተ ራስ አታረጋችሁ ስለዛው ግን ነበር ይቀር ያ ሰባጭ እንዴ መቼም ፎም ያደርጋቸዋል እርዋ አንቺ ቶጪ ብቻ ስለምትሆን አይደለም ሌላ ማብራሪ አንድ ቀን ለምን ከተይ ሌላ ማብራሪ ማብራሪዋ ማሚ እዚህ ምን ቁጭ ብላ ምን ታበት ይያለች ዳንኪ ለጓልጅ እንዳንስ ላይ ምን ታዘጋ ቁፍቱን አድርገን ልብታላየ እና ይዛን ግዜ እኔ ውጪ ወጥቼ ስራ ተጫዋል ግን ማሚ ነበር ማን ያጫውታል ማሚ ነው ይገባ ነበር እኔ ብኖር ማለት ነበር ሻምፖ ፖይንቱ ምንድነው ትግስትን ተወዳት ነበር አትቀሙ በቃ በጣም ደስ ማለት ከኔ ምጣት ደስ ነው እ ማለት በጣም ዩኒክ የሆነ እንስሳ ነው። ፓንዳ ግመል ቻይና ውስጥ የሚገኝ ዩኒክ የሆነ እንስሳ ነው። ግመል እሺ በቃልከና አዶት በጣም ደስ ስለዚህ ፓንዳ ይሁን ፓንዳ ማይሆን ዶት ነው የሚሆነው በቃም ጭራሽ አትጠረጥ ወይ ፓንዳ ዩኒክ ነው ስለላ እስቲ አንታ ዶት ደስ ይላል ፓንዳ ደግሞ ያስግም አንታ አንታ ስለኝ እንደሱ ደማ አይደለም አንጣጣ ያብትም አሮዚ ጋር ማድበርበር የሌለበት እውነተኛ ይሁን እንዳተጫ አሮዚ ጋር ምን መሰረት ይሄ ማቃለው የትኛው ፓንዳ እንደሆነ ዩቲዩብ ስለዚህ ይሄ ይጣልና ሌላ አዲስ ይጣል ውጭ ለማሳነሪ ግራ ውጭ ወጥቶ እኔ አላቅም አፋቃላቻ አውቃለሁ አቅርስ ታማኝ እኮ ለመሆን እየሞከረ አዎ እኔ ደሞ ይሄ በዚህ ዲድ ማቀት ላሳያችሁ ሁለቱም ወረቀት ላይ ፓንዳ ብለሽ ልጽፊ ነው አይደል አዳይ ዳዊት ውጭ ወጥቶ ጽፋል ፓንዳን ፈልገው እንዴው ወቀው እንደዛ
ነበር እንደዛ እመቤቴን እንደዛ አላረክ ነበር በል በቃ እንንም ታሁን ማታወቀብኝ በቃ በቃ እንደዛ አደረክ አንባብ I don't know. አሁን ወጥቶ ምንም ማጥሮሪ ለበት ውሽዋራ ሰው አይናችሁ ያየናል ታች በቃ በትክክል ነው ወራላት እና ይናገራል ስለዚህ ነው ደግሞ ማን ተባቆው ነገር አቆም ባይቴ ሰስፔንስ አለ እንዴ አሁን ተባቆው ነገር ነው ቆቆ